ተናስተ ለናድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ነሐሴ 21 ቀን 2012 ዓ.ም ምረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ለትግራይ ክልል ምርጫ አስካሁን 2.6 ሚሊዮን መራጮች እንደተመዘገቡ የክልሉ ምርጫ ኮሚሽን ለቢቢሲ አማርኛ ተናግሯል። የመዝገባ ቀኑ ማብቂያ ዛሬ የነበረ ቢሆንም በተለያዩ ምክንያቶች ላልተመዘገቡ ለቅዳሜና እሁድ የመዝገባ ድል ተመቻችቶላቸዋል። ኮሚሽኑ ጳጉሜ 4 አካሂደዋለው ላለው ምርጫ 2000 የምርጫ ጣቢያዎች ማዘጋጀቱን ተናግሯል። የደቡብ ክልል ጠቅላይ ፍርድ ቤት የወላይታ ዞን ዋና አስተዳዳሪ ዱጋቶ ኩምቤን ጨምሮ ለ20 የዞኑ ተጠርጣሪዎች የዞኑ ከፍተኛ ፍርድ ቤት በፈቀደው ዋስትና ላይ ፖሊስ ያቀረበውን ይግባኝ በመጪው ሳምንት ረቡዕ እንመለከተዋለን ማለቱን ኢትዮጵያ ኢንሳይደር ዘግቧል። በቀጠሮው ተጠርጣሪዎቹ አቃቢ ሕግ ላቀረበው ይግባኝ መቃወሚያቸውን እንዲያሰሙ ችሎቱ አዟል። ችሎቱ ጉዳዩን ትናንት ለማየት ቢሰየምም ፖሊስ መጥሪያውን ለሁሉም ባለጉዳዮች ባለማድረሱ በተጠርጣሪዎች ጠበቆች ጥያቄ ሊታይ አልቻለም። ፖሊስ መጥሪያውን ለሁሉም ባካል ያላደረስኩት የዞኑ ጸጥታ ሁኔታ አስተማማኝ ስላልሆነ ነው ብሏል። ለችሎቱም የኮሮና ቫይረስ ታማሚዎችን ያስተናገደ ያለው ሚሊኒየም አዳራሽ እንደሞላ ቢቢሲ ሐኪሞችን ጠቅሶ ዘግቧል። የሕክምና ማዕከሉ የጽኑ ታማሚዎች ክፍል ሙሉ በሙሉ ሞልቷል። የከፊል ጽኑ ህሙማን ክፍልም ሊሞላ ተቃርቧል። ማዕከሉ ከአንድ ሳምንት በኋላ አዲስ ታማሚዎችን መቀበል አይችልም። በማዕከሉ በአሁኑ ሰዓት 200 ታካሚዎች ያሉ ሲሆን ከግማሽ በላይ የሚሆኑት በኦክስጅን እርዳታ ያሉ ናቸው። የመንግስት ጸጥታ ኃይሎች አይነተ ብዙ የሰብአዊ መብት ጥሰቶችን ከሚያስከትሉ የኃይል እርምጃዎች እንዲቆጠቡ የኢትዮጵያ ሰብአዊ መብት ጉባኤ ኢሰማጎ ትናንት ባወጣው መግለጫ ጠይቋል። በተያዘው ወር ጸጥታ ኃይሎች በኦሮሚያ ክልል አንዳንድ ከተሞች የወሰዷቸው የኃይል እርምጃዎች ተመጣጣኝነታቸው አጠያቂ ነው ብሏል ኢሰማጎ። በሰኔ ወር የጥቃት ሰለባ የነበሩ ወገኖች ዛሬም ዛቻና ማስፈራሪያ እንደሚደርስባቸው የገለጠው ኢሰማጎ እየተባባሰ ለመጣው የሰብአዊ መብት ጥሰት ችግር ጉዳዩ የሚመለከታቸው የመንግስት ተቋማት መፍትሄ ማፈላለግ እንዳለባቸው አውስቷል። በአሜሪካዋ ሚኒሶታ ከተማ ኗሪ የሆኑት ጀዋር መሐመድና ሚሻ ጭሪ ከስር እንዲለቀቁ የአሜሪካ ውጭ ጉዳይ መስሪያ ቤት ግፊት እንዲያደርግ በሀገሪቱ ህግ መወሰኛ ምክር ቤት የሚኒሶታ ግዛት ሁለት ሴናተሮች በደብዳቤ እንደጠየቁ ፎክስ 9 ቴሌቪዥን ዘግቧል። የሁለቱ ታሳሪዎች ሰብአዊ መብት እንዳይጣስ መስሪያ ቤቱ እንዲከታተልም ሴናተሮቹ አሳስቧል። ሚሻ ባለፈው ሳምንት በዋስትና እንዲለቀቅ ፍርድ ቤት ቢወስንለትም እስካሁን አልተለቀቀም። ደብዳቤውን ከጻፉት ሴናተሮች አንደኛዋ ዲሞክራቲክ ፓርቲን በመወከል ለቀጣዩ ዓመት ፕሬዝዳንታዊ ምርጫ እጩ የነበሩት ሴናተር አሚ ኮርቡቻ ናቸው። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ቻይናዋ ሻንጋይ ከተማ የሚያደርገው በረራ ከመጪው ሰኞ ጀምሮ ለአንድ ሳምንት እንደሚታገድ አንድ ሻይን የተሰኘ የሻንጋይ ድረገጽ ዘግቧል። እገዳው ለአንድ ሳምንት የተጣለው አየር መንገዱ ባለፈው ሳምንት ረቡዕ በበረራ ቁጥር ኢቲ 684 ወደ ሻንጋይ ካጓጓዛቸው መንገደኞች መካከል ስድስቱ ኮሮና ቫይረስ ስለተገኘባቸው እንደሆነ ዘገባው ጠቅሷል። ከአንድ አየር መንገድ መንገደኞች መካከል በአንድ ጊዜ አምስቱ ቫይረሱ ከተገኘባቸው አየር መንገዱ ለአንድ ሳምንት ከበረራ ይታገዳል ይላል ቻይና ባለፈው ሰኔ ያወጣችው የበረራ መመሪያ። የውጭ ጉዳይ ሚኒስቴር በቅርቡ በኦሮሚያ ክልል ስለተፈጠረው ሁከት በአዲስ አበባ ተቀማጭ ለሆኑ የአፍሪካ ሀገራት አምባሳደሮች ገለጻ እንዳደረገ በፌስቡክ ገጹ አስታውቋል። ገለጻውን ያደረጉት ሚኒስትር ዴታው ሬድዋን ሁሴን መንግስት የህግ የበላይነትን ለማስከበር የወሰዳቸውን እርምጃዎች ለአምባሳደሮቹ አብራርተዋል። ከታገቱ 9 ወር ባለፋቸው የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ በመንግስት ላይ ጫና ለመፍጠር ያለመ ውይይት እንደተዘጋጀ ኢትዮ ኤፍኤም አዘጋጆችን ጠቅሶ ዘግቧል። በመጪው ቅዳሜ በዋቢ ሸበሌ ሆቴል የሚካሄደውን ውይይት ያዘጋጁት ጉዳዩ ያሳሰባቸው በጎ ፈቃደኛ ወጣቶች ናቸው። ጉዳዩ የሚመለከታቸው የመንግስት አካላትና የኢትዮጵያ ህግ ባለሙያዎች ማህበር በገታው ላይ እስካሁን
ምን እንደሰሩ በውይይቱ ላይ ይዳሰሳል። ለውይይቱ ኢዜማ፣ አብን፣ ባልደራስ፣ ኦፌኮ፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ጉባኤ ተጋብዘዋል። የአዲስ አበባ ከተማ አስተዳደር ከተማ አቀፍ የሰላም ምክር ቤት ማቋቋሙን የአስተዳደሩ ፕሬስ ቢሮ በፌስቡክ ገጹ አስታውቋል። ምክር ቤቱ በከተማዋ የሚፈጸሙ ወንጀሎችን በመከላከል የተላለቀ ዓለም አቀፍ ድርጅቶች መዲና የሆነችውን ከተማ ሰላም የማረጋጋት ኃላፊነት አለበት። ምክር ቤቱ በከተማ ደረጃ 500፣ በክፍለ ከተማ 400፣ በወረዳ ደረጃ ደግሞ 300 ከተለያዩ ባለድርሻ አካላት የሚውጣጡ አባላት ይኖሩታል። የተደራጁ ቡድኖች ዝርፊያ፣ የምሽት ንብረት ንጥቂያ፣ የተሽከርካሪ ስርቆትና ህገወጥ የመሬት ወረራ ለከተማዋ ሰላም ጠንቅ ሆነዋል። ኬንያዊው ጋዜጠኛ ያሲን ጁማ ዛሬ ከአዲስ አበባው የኮሮና ቫይረስ ለይቶ ማቆያ እንደወጣ ዴይሊ ኔሽን ዘግቧል። ሆኖም ጋዜጠኛው ኢትዮጵያ ውስጥ ለመቆየት እንደወሰነ ተናግሯል ብሏል ዘገባው። ከጀዋር መሐመድ መኖሪያ ቤት ተገኝቶ አብሮ የታሰረው ኬንያዊው ያሲን በቅርቡ ነው ከስር የተለቀቀው። አርማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ ፌስቡክ እና ትዊተር ያገኛችኋል። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ።